የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ። ስሜ መሰረት አለማየሁ ይባላል። ተወልጄ ያደኩት አዲስ አበባ ውስጥ ነው። እዚች ቤት ነው ተወልደን ያደኩት። አባቴ በልጅነት እኔ ሞተው አላቀውም። እናቴ ያሳደገችኝ እንጨት በመሸጥ ጉሊት በመስራት እንዱም ደግሞ በጣም የተለያየ የሰው ቤቶች እንጀራ እየጋገረች አሻሮ እየቆላች ብዙ ነገር ለፍታ ደክማ ነው ያሳደገችኝ። እኔም ደግሞ ትምህርት ጀመርኩኝ። ቄስ ትምህርት ቤት ማር ነበር። ከቄስ ትምህርት ቤት ወደ አንድ ያክፍል ገባሁኝ። አንድ ያክፍል እየተማርኩኝ እንዳለ እናቴን ለማገዝ እናቴን ለማርዳት እንዲሁም ደግሞ ወንድሜ ታላቄ ነው እነሱን ለማገዝ ቆሎም አዞርና እሸጥ ነበር። እንዲሁም ደግሞ አስፋልት ታች አስፋልት ሙዝ እየሸጥኩኝ ያደርኩትኝ ያደኩኝ እንዳለ አንድ ሰው የተሻለ ነገር ይፈልጋል፣ ትልቅ ነገር ይፈልጋል። ከዛን ጀምሮ መርካቶ ሰራ ነበር ጫማ ቤት። ያንን ስሰራ ቆይቼ 18 ዓመት ሲሞላኝ አረብ ሀገር መሄድ አሰብኩ ማለት ነው። የተሻለ ህይወት እንዲኖረኝ ብዬ አስቤ ማለት ነው አረብ ሀገር ሄድኩኝ። ሰራ ቆይቼ እናቴን እየረዳው እናቴን እየደጎምኩኝ እየኖርኩ ነበረ። ከ8 ዓመት በላይ አረብ ሀገር ኖሬያለሁ። እጅግ በጣም ብዙ ስቃይ ደርሶብኛል። አረብ ሀገርም የደረሰኝ ቤት በጣም ትልቅ ቤት ነበረ። ልጆች ይበዙታል፣ በጣም ስራ ይበዛዋል። በጣም ከአቅም በላይ ሆነብኝ እና እሱንም እኔ በቃ ሀገሬ ላይም ኑሬን አሸንፋለሁ ብዬ ነበር የሄድኩትኝ። አልቻልኩኝም እሱ ሀገርም ስሰራ። እሷም ደግሞ በምን አለችኝ ብርሽ እኔ ጋር የሚቀመጠው መላክ አይቻልም ለቤተሰቦች ምናምን ነገር ብላ ስትለኝ፣ እንደዛ አይሆንም እንደዛ መሆን አይችልም ለምን ምናምን ነገር ብዬ ስከራከራት፣ ወስድሻለሁ ቢሮ አለችኝ። እሺ አልኳትኝ። እኔ የምፈልገው ምክንያቱም እናቴ መርዳትና በወቅቱ እናቴ ማስተካከል ራሴን ማስተካከል ነው የፈለግኩትኝ። ያ ነገር አልተሳካም። ሄድኩኝ። እዛ ሲሄድ የቢሮ ሰውዬ ለሶስት ቀን ላራቀ ሰው ቤት እያመላለሰ ያሰራኝ ነበር። ግን እነዛ ሰዎች ብር አይሰጡኝም ነበረ እና ብሬስ ብዬ ስጠይቅ አንዴ በጥፊ መታኝ ማለት ነው። እና ከዛም በኋላ በጣም ተናድጄ ስራ ካላስገባኝ ምናምን ነገር ከዚህ በኋላ የትም ቤት አልሰራ ምናምን ነገር ብያልኩት ማለት ነው። ኢትዮጵያኖች ነበሩ እነሱ እየተረጉሙልኝ ነገሩት። ከዛ በቃ እሺ ብሎ ሰው ቤት አስገባኝ፣ ሌላ ሰው ቤት ማለት ነው። እዛ ስሰራ ቆይቼ ትልቅ ሴትዮ ናት፣ የ92 ዓመት ናት። በቃ ሴትዮዋን በጣም ወደድኳት። እኔና እሷ ብቻ ነበረ የምንኖረው። የ92 ዓመት ትልቅ ሴትዮ ናት። ስንኖር ስሰራ እኔም ለእሷ ምን የምትስል እናቴንም እየደጎምኩ ስሰራ ሞተችብኝ ማለት ነው ሴትዮዋ። ከሞተች በኋላ በቃ በጣም ግራ ገባኝ። የት ነው የሚሄደው ምናምን ነገር ብዬ በጣም በቃ ማለት እዛ ከሄድኩኝ እያመላለሰ ሰው ቤት የራሱን ገንዘብ ነው የሚወስደው፣ ለእኔ የሚሰጠኝ ነገር የለም ብዬ በጣም ጨነቀኝ እና ከዛ ምን አደረግኩኝ፣ በጣም ብዙ ኢትዮጵያኖች የሰፈር ሰዎች ምናምን ነገር አገኙ። ከነሱ ጋር ማውራት ጀመርኩኝ ማለት ነው። ስልክ መያዝ ጀመርኩኝ። ስልክ ሰውራ ያው ታገኛለ፣ ብዙ ሰው ሶሻል ሚዲያ ላይ ብዙ ሰዎች ታገኛለ። አገኘኋቸውኝ። እንደዚህ እንደዚህ አድርገሽ ምናምን ነገር ነይ ብለዋሉኝ። እሺ ብዬ እነሱ ጋር ሄድኩኝ። ንብረቴን እቃዬን ምናምን ሳሊዝ ማለት ነው ወጣሁኝ። ከወጣው በኋላ ጥሩ ስራ አስገቡኝ፣ እግዚአብሔር ይስጣቸው። እየኖርኩኝ እናቴን እየደጎምኩ በጣም ብዙ ነገር ተሻሻልኩኝ። ወደዚህ መጣሁኝ ማለት ነው። የካቲት 3 ላይ ወደዚህ ሀገር ገባሁኝ። እዚህ ስገባ ንብረቶች ነበሩኝ። አረብ ሀገር ከ8 ዓመት በላይ ያፈሯቸው ማለት ነው። በስሰራ ቆይቼ የመጣኋቸው ንብረቶች በድንገት እሳት አደጋ ጥቅምት 27 ከጠዋቱ 4 ሰዓት ላይ ተነሳ ማለት ነው። ሙሉ ንብረቴን ያጣሁትኝ። በጣም ደክም ያለው በጣም ለፍቻ ያለው በቃ እዚህ ደግሞ መጥቼ ሰራለው ብዬ ያሰብኳቸው ንብረቶች፣ ማሽኖች፣ ላፕቶፔ ሁሉ ነገር ነው ያጣሁትኝ ማለት ነው። እንዲሁም ደግሞ
በተስፋ ቆርጬ ነበር። ሰው ቤትም እንዲ ተቀምጣ ነበር ከእናቴ ጋር ምናምን። ከዛ ወተን ደግሞ ሌላ ቦታ ወንድሜ ጋር ተከራይቶ ነበር። እሱንም እዛ ስንኖር እግዚአብሔር ስጣቸው ይህን ቤት አቋቋሙልን። ውጭ ያሉት ሰዎች፣ አገር ውስጥም ያሉት ሰዎች፣ እንዲሁም ደግሞ ነጸብራቅ እድር የሚባላለ እሱ መሰረቱን ጣሉልን። ወረዳው ብረት ባለው አቅም ወረዳው ምረዳን። በጣም ብዙ ህዝብ ተባበረን በምግብ በልብስ። እኔ አሁን ይህን የለበስኩትን ሰው የሰጠኝን እንጂ የራሴን ንብረቶች አጥቻቸዋለሁ፣ እንዳለ ምንም የለም። በሁሉ ነገር ተባበሩን። ይሄ ቤታችን ቆመ ማለት ነው። እዚህ ቤት ከገባን በኋላ በጣም ብዙ ነገር ማለት የበለጠ ነው ቤቱ የተሰራልን ከበፊቱ ተሻሽሎ፣ ሁሉም ሰው እግዚአብሔር ይስጠው እየኖርን እያለ እናቴ የምትሰራው የሰው ቤት ነው። እንዲሁም ደግሞ በቃ እኔ ቤት ውስጥ ነው ሙሎ እናቴን ምናምን ነገር እጠብቃታለሁ። ስትመጣ ስራ ባገኘች ሰዓት ተሯሩጣ ነው የምትሄደው ማለት ነው። እየተሯራጠች ነው። ወንድሜም እንደዚሁ ምናምን ነገር እየተሯራጠ ነው የሚሰራው። ቤት ውስጥ እኔ እጠብቃቸዋለሁ። እኔ በድንገት በዚህ በተፈጠረው ሰዓት ድንገት በጣም አሞኝ ነበረ። ማለት በቃ የሆነ ራሴን እንትን እንደማለት እንደ መርሳት ሰው ምናምን አይነት ነገር በቃ ማለት፣ ምክንያቱም የማርፍበት ነገር ነው በቃ እፎይ ብዬ ያርፋለሁ ብዬ ያልኩትን ነገር ነው ያጣውትኝ። ከ600 ምናምን ሺህ ብር በላይ ነው ንብረት ያጣውትኝ። ከነበረኝ ላይ ነው ያጣውትኝ የነበረኝ ነው የጎደለኝ። በቃ ያው ያውላ ሲከሰትብኝ በጣም ተናደድኩኝና ትንሽ ራሴን እንትን እንደማለት ብዬ ነበረ። አሁን እግዚአብሔር ይመስገን ቤቱን ሳይ ደግሞ የበለጠ ደስታ ተሰማኝ። በቃ ንብረት ምንም አይደለም ብዬ እግዚአብሔር በተካው ጊዜ ይተካልኝ። እንደዚሁም ደግሞ የምንኖረውም ደግሞ አንዳንድ ጻድቃን ማለት እንደ እናንተ አይነት ምቹ ጻድቃኖቶች መጥተው የሚደጉማትን ነው። ለእናቴም ራሱ እየኖርን ያለ ነው አሁን ማለት ነው። የሚያስቡላትን እንደዚህ እንደዚህ ብለው የሚያስቡላት ለእናቴ ነው የሚያኑሯት ማለት ነው። የሚያኖሩን አሁን ላይ ማለት ነው። ቤት ቁጭ ስለው በጣም ማሰበው ወጥቼ ብገባ ላለው ግን የበፊቱ ነገር ይመጣብኛል። በቃ ማለት በጣም ጠንካራ ሴት ነበርኩኝ። አሁን ተሸንፍ ያለው በቃ ስሬንም አጥቻለሁ፣ ሁሉን ነገር ንብረቴን አጥቻለሁ። ለምን የሚለው ነገር ትንሽ ያናድደኛል፣ በቃ ያበሳጨኛል። እና በጣም ከባድ ነው፣ እሳቱ ከባድ ነው። ለማንም አይድረስ ነው የምለው። እናቴ ወጥታ ስትገባ እኔ ብሰራ እሷ በደከማ አቅሟ ለምን በቃ የሚሰማኝ ስሜት ለምን ጧጧት አብሶ በጣም ስትነሳና ስትሄድ በጣም ይሰማኛል። የእውነት ለመናገር ማለት ነው እኔ ብሆን እላለሁ፣ እኔ ወጥቼ ብገባ እሷ ቤት ውስጥ ብትጠብቀኝ፣ በቃ ቤተ ክርስቲያን እየተሳለመች እየሄደች በቃ እንደ ጓደኞቿ እንድትሆን ነው የምፈልገው። እኔም እፎ የረፍት እንድታገኝ በቃ ማለት ህመም ትታመማለች፣ በጣም ያማታል፣ እግሯን በጣም መንቀሳቀስ ያቅታታል። ብዙ ነገር ማለት አለ ማለት ነው እና በቃ ብሆን ብዬ አስባለሁ። እኔ ብሆን በቃ በጣም ብዙ ሰው ፈልጉልኝ ቃል የገቡልኝ ያሉ፣ ግን ቃላቸውን ብዙ ሰው ያጠፈብኝ ሰው አለ። በቃ አመኛቸው ምናምን ከእግዚአብሔር በታች ያመንኳቸው ሰዎች ነበሩ። ስራው አልተሳካልኝም ማለት ነው። እናቴ ብታርፍ ነው ደስ የሚለኝ። እኔ በይበልጥ እናቴ ስለሚያማት ብዛት አለባት፣ ጨጓሯን በጣም ያማታል። እህል አያስበላትም ብዙ ነገር በቃ። እንደገና እግሯን በጣም ያማታል፣ ያስነክሳታል። ምንም አይነት ነገር የገቢ ስለሌላት እሷ ማለት ነው ብዙም ክትትል አላደረገችም፣ አልታከመችም። እና ብትታከምልኝ ሙሉ ምርመራ ብታደርግልኝ እና ደግሞ የሆነ ቋሚሽ ነገር እኔ ደግሞ ወጥቼ የምገባባት የሆነሽ ነገር ቢኖረኝ ለእኔ በቃ ራሴ ሰርቼ የምገባበት በቃ። ምክንያቱም ከዛ በፊት ምን ነበረኝ? ራሴ ነበርኩኝም ራሴን ማስተዳድረው ቤተሰቦቼ ምናምን የምደጉም የነበረው። አሁን ግን በቃ ወድቅ ያለው እነሱ ላይ ማለት ነው ቅብጡ ቃል እና የራሴ ነገር እንዲኖረኝ ነው የምፈልገው። የራሴ ህይወት እንዲኖረኝ የራሴም ሰርቼ የምገባበት እንዲኖረኝ ነው የምፈልገው። እናቴን ማሳረፍ የምፈልገው ሙሉ ሕክምና እንዲደረግላት እንዲሁም ደግሞ እሷ የምትፈልገው ነገር በተቻለ አቅም እንዲደረግላት ነው የምፈልገው። ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ።
አንዳንዶች ጉልበት ሲሉ እኛ ግን ሰው ነው እንላለን። ፒሶን ሪል ስቴት ለተሻለ ኑሮ። አቪድ ሪል ስቴት ለማትን ራዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት ስማርት ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። ዲሲ፣ ሜሪላንድ እና ቨርጂኒያ ከ20 አመታት በላይ ልምድ ያለው ገላ ሆምስ የቤት ፈላጎቶን አሁኑኑ ያሳኩ ይሎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንጻዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ የማማ ሙሉና የመሰረት ታሪክ እጅግ በጣም አሳዛኝ ነው። በተለይ ደግሞ እማማ ሙሉ በመጦሪያቸው በማረፊያቸው ሰዓት ልጆች አሳድገው ለወግ ማዕረግ አብቅተው ልጆች ይጦሩኛል ይደግፉኛል ብለው በሚያስቡበት ሰዓት እንደዚህ አይነት አደጋ፣ የቤት መቃጠል፣ ንብረት መውደም አደጋ ሲደርሳቸው አሁን ላይ ተመልሰው እሳቸው ደግሞ የተለያዩ ከባባድ ስራዎችን እየሰሩ የሚገኙ እናት ናቸው። መሰረትም እንግዲህ አረብ ሀገር 9 አመት የሚያክል ለፍታ ጥራ ያጠራቀመችው ሀብትና ንብረት ነው እንግዲህ ከእናቷ ቤት ጋር አብሮ የተቃጠለባት። አሁን ያሉበት ሁኔታ በብዙ ሞራል መሰበር፣ በብዙ በማዘን ውስጥ፣ በብዙ ችግር ውስጥ ይገኛሉና እጅግ በጣም አሳዛኝ ታሪክ ነው። በጣም የሚገርም ነው። አንዳንድ ፈተናዎች ሲመጡ ለማጽናናት ማይዟችሁ ለበጎ ነው ለማለትም የሚያስፈራን ነገሮች ያዝ የሚያደርጉን ነገሮች ይመጣሉ። ግን እኔ በዚህ ውስጥ ምናምን አለው ጤናን የመሰለ ነገር የለም፣ መቆየትን የመሰለ ነገር የለም። ምናልባት እናቷ ባይኖሩ ኖሮ ለእሷም ድጋፍ ሆኗ ጠንከር እንድትል የሚያደርጋት ነገር ሊኖር አይችልም ነበርና እናቷ በጤና መቆየታቸው፣ በህመም ውስጥ አለመሆናቸው ለሁለቱም ተስፋ ሰጪ ነገር የምናይበትም ታሪክ ይመስለኛል። ምናልባት ከዚህ በኋላ ጠንክረው ደግሞ አሁን ባሉበት ደግሞ ቢደገፉ ትልቅ ቦታ መድረስ የሚችሉ ሰዎች ናቸው እና ለዛም ትልቅ ማሳያ ይሆናሉ ብዬ አስባለሁ። ዋናው ሉላም እንዳለችው ጤና ነው። ጤናን እግዚአብሔር ሰጥቷቸዋል እና ይሄ ነገር የሚተካ የሚለወጥ ነው። ዋናው ጤና ይለፍ እንጂ ንብረት የሚተካ ነገር ነው። አይዞት እማማ ሙሉ፣ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። በጣም ምር ብሎባችኋል። እንደዚህ ሆናችሁ ስላየናችሁ ደስ ብሎናል። በጣም ደስ ብሎናል። በጣም እናንተ ጋር እናንተ ፊት ቀርበን እንዲህ አይነት ነገር ሲደረግልን በጣም ነው ደስ ያለን። እንጦጦ ተሸክሜ እንጨት ለቅሜ ቅጠል ለቅሜ ሽጬ እንደገና ደግሞ ሌላ እሱን ትቼ ደግሞ በሚገኘው የበለጠ እንደገና ሰው ቤት ጠላ አሻሮ ቆልቼ እንጀራ ጋግሬ ነው ያሳደግኳቸው ልጆችን እና እግዚአብሔር ፈቅዶ ደግሞ እዚህ ደረጃ ደርሰናል። ቅድም በእርግጥ እንደተገለጠ ህይወታችን ተርፏል። ባልታወቀ ምክንያት ቤታችን ሲቃጠል እኔ ቀድሜን ለ12 ሩብ ጉዳይ ነው ቤቴ ወጥተዋት ማለት ነው፣ በዚሁ በስራ ምክንያት። እሷም በሆነ ጉዳዋ ነው ወጥታ ሄደችው እንጂ እዚሁ ቤት ብትሆን ኑሮ እንዲህ በስማ እንኳን ህይወቷ ምኑም አይገኝም ነበር፣ እንደ ቤቱ ማለት ነው። ህይወቷን ላገኘው አልችልም ግን እግዚአብሔርን ደግሞ የማመሰግነው ምንድነው የልጅ ህይወት መትረፉ። ንብረት ምንም ማለት አይደለም። ንብረት መቼም ለፍቶ ተለፍቶም ተደክሞም ይገኛል። ህይወት ግን እንጃ በጣም እንትን ነው።
ይሄ ነው ብዬ የሚገልጸው ነገር ያለ ከባድ አውርነት በደንብ ተረድተዋል እርሶ። የሰው ልጅ ጤናና መኖሩ ትልቅ ነገር እንደሆነ ገብቶታል። መሰረት ወዳንቺ እንምጣና ኢትዮጵያ ውስጥ ያለሽ ጀምሮ በጣም በልፋት ነው ልጅነትሽን ያሳለፍሽው። ቆሎ ትሰጪ ነበር፣ የተለያዩ ተባራሪ ስራዎችን እየሰራሽ ነው። ለቤተሰቦቼ አሳልፍላቸዋለሁ እናቴን ከቀን ስራ አውጣለሁ ብለሽ ነው ወደ አረብ ሀገር የተሰደድሽው አይደል? አረብ ሀገር የነበሩት 9 አመታት ምን ይመስሉ ነበር? በጣም ተርቤያለሁ፣ ተመትቻለሁ። ለዛ ሀገር ማለት ነው ትልቅ ቤት ነው የደረሰኝ፣ ቪላ ቤት ነው። በጣም ልጆች የሚበዙበት ቤት ነው። በጣም የት ሀገር ነው? ቤሩት ሀገር ነበርኩኝ። ሰርቼ ስመጣ እዚህ ሀገር ላይ ደግሞ አርፋለሁ ብዬ ስመጣ ጥቅምት 27 ከጠዋቱ 4 ሰዓት ነው። ንብረቴንም ማለት በቃ ብዙ ንብረት ነው የጠፋብኝ። ከ600,000 ብር በላይ ንብረት ደብ ማለት ነው። እሳት በጣም ከባድ ነው የእውነት። ምንድን ነበር መነሻው? እሳቱ መነሻው ምን እንደሆነ አላወቅኩም። ከጠዋቱ 4 ሰዓት ሌሊት ተደወለልኝ። የለውም ነበር እኔ በቃ በጣም ብዙ ጫጫታ ነበር ስሰማ የነበረው። ምንድን ነው ምናምን ነገር እኔ ጋር ምንም የተከሰተ እኔ ጋር የለም። ምክንያቱም ቤቱን አጥድቼ ምናምን ነገር ነው የወጣሁት። ወደ 1 ሰዓት ተኩል ምናምን ይሆናል የወጣሁት። ልክ 4 ሰዓት ላይ ተደወለ። ድረሽ ተባልኩኝ። ስደርስ ቤቱ እንዳልነበረ ማውጣት እንኳን አልችልም። ሰዎች እንኳን ሊያወጡልኝ ራሱ እንትን አላሉ። የአካባቢ ሰው አይደለም ያየው ያን ነገር፣ የሩቅ ሰው ነው ያየው። ከቤተ ክርስቲያን የሚመለሱ የሚመጡ ሰዎች ናቸው ያን ነገር ያዩት ማለት ነው። እሳቱን እና በጣም ተፋፍሟል፣ በጣም ተያይዟል። የሚተርፍ ነገር የለኝም ነበር ማለት ነው። ላፕቶፖቼ፣ ማሽኖቼ፣ ኦቨን፣ ማይክሮዌቭ ምን ቁጡ ሌላ ላይ ነገሩ ታዩ። በቃ ንግድም እንድትከፍችበት ያሰብሻቸው ሞባይል ቤቶች ሞባይል ልከፍት አስቤ ያመጣኋቸው ንብረቶች ናቸው። የኤሌክትሮኒክስ እንዳለ ወደመብኝ ማለት ገና ምንም ስራ ሳትጀምር የሀሳቤም እዛም አቀዴም ያቀድኩት ይሄን አድርጋለሁ በቃ ፎይ ብዬ እናቴንም አሳርፋለሁ ብዬ ነበር እንትን ያልኩት። በዚህ አጋጣሚ ደው ንብረት ከዛ በፊት ግን በመጣሽበት ሰዓት ከአረብ ሀገር በመሀል የተወሰነ ጊዜ ነበረሽ። ምን እየሰራሽ ነበረ? መሀል የዛ ሰዓት ኦፊስ ውስጥ ሰራ ነበረ። ከጓደኞቼ ጋር እንደዚህ ፈልገውልኝ ኦፊስ ውስጥ ሰራ ነበር። ምን ነበር ምትሰሪ? ኮምፒውተር ላይ። ይሄ ከተከሰተ በኋላ ነው በቃ ስራውን ያቆምኩት። በጣም ማለት ጭንቀት በዛብኝ። ለምን የሚለው ነገር ካሜሮ ላይ በጣም ተከሰተ። ሰው ማየትም አልፈልግም። በቃ ቤት ውስጥ ነው እንትን የምለው የምኖረው የነበረው ማለት ነው። ከቤትም አልወጣም ነበር። አሁን ላይ ነው ትንሽ ደህና የሆንኩት ማለት ነው። እማምያ፣ ያው እንግዲህ እርስዎ ትልቅ ባለውለታ ኖት። ዋናው ደግሞ ልጆት ከጎኖ አለች፣ እርሶም ጤና ኖ ታይዞት ሁሉም ነገር ይቀየራል። ወደፊት እንደው ምን ታስባላችሁ? ራሴን ይውር ገቢን አግኝቼ ራሴን የምስተዳደርበት እንዳገኝ ፈልጋለሁ። ተጤና ያኳያ ጤና ያመኛል። በጣም ነው የሚያመኝ። ምኖትን ነው የሚያመኝ? ማየ ጉልበቴ ያብጣል፣ አያስኬደኝም። እንዲያበው ጥሩ ይዘኛል አንዳንዴ። ታክመውት ያውቃሉ? ያው የአጥንት መሳሳት ነው ያሉት። እንግዲህ ከእድሜ ጋር የሚመጡ ነገሮች ይኖራሉ። እሺ ብዬን የተቀበልኩት። ይሄ ነገር ሳይፈጠር በፊት ማየ እንዴት ነበር የሚኖሩት? የምኖረው ያው እየተባረርኩኝ እሰራለሁ። ይሰሩ ነበር? ስራ አልመርጥም፣ ያገኘሁትን ነው የምሰራ። ውዬ እገባለሁ። እግዚአብሔር ይመስገን። አረብ ሀገር የነበረች ጊዜ ልጆት እንዴት ነበር የሚኖሩት? ያው እንትን እሷ ላከችልኝ ብዬ ቁጭ አልል እሰራለሁኝ። አሁን ግን ከጤና አኳያ ድካም አለሁት፣ ጉልበት በጣም ነው የሚደክም። ስለዚህ አሁን እርስዎና ልጆ የሚተዳደሩት እርስዎ በሚሰሩት የቀን ስራ ነው? ወንድሜም እንዲሁም ታማሚ ነው፣ የስኳር በሽተኛ ያመዋል። ልጆች አሳዳጊ ነው። እሱም ተባሮ ነው በእኔ ጭንቀት ላይ ሌላ ጭንቀት መቶበት፣ እሱም ተባሮ ነው እኔን እንትን የሚሉኝ የነበረው። አሁን ግን ከየት ነው የተባረረው? ተባራሪ ስራ። አሁን አንቺ ደህና ነሽ? ስራ ቢሰጥሽ መስራት የምትችይበት አቋም ላይ ነሽ? አዎ በቃ እሰራለሁ። ወጥቼ መግባት እፈልጋለሁ። ተሽሎሻል? አሁን እግዚአብሔር ይመስገን። እናትሽ ትልቅ ሰው ናቸው፣ የእድሜ ባለጸጋ ናቸው። እና በዚህ እድሜያቸው ማረፍ በሚገባቸው ሰዓት ከባባድ ስራዎችን እሳት ላይ ነው የሚውሉት በብዛት። ሲሰሩ ስታይ ምንድን ነው የሚሰማሽ? እጅግ በጣም ነው የሚሰማኝ። ማለትም መስራት እየቻልኩኝ ለምን አልሰራም የሚለው ነገር እንትን እላለሁ ማለት ነው። አብሶ ጠዋት ጠዋት ስትወጣ በጣም ነው የሚሰማኝ። እኔ በሆን ብዬ አስባለሁ። በቃ ለምን እኔ አልሰራም የሚለው ነገር አስባለሁ ማለት ነው። ይህን ወራት ነው በቃ ይህን ነገር
ጭንቀቱ ከለቀቀኝ በኋላ ማሰብ ጀመርኩትኝና በቃ ወጥቼ እሷ እንድታርፈልኝ ነው የምፈልገው። በቃ ያማታል፣ ጤና የላት። እንግዲህ ማማ በጣም ጠንካራ ብርቱ እናት ኖት። ከልጅነት እስከ ዕውቀት እነሱን ወልዶ እስከ ማሳደግ ጊዜ ድረስ ብቻዎትን፣ የእነሱም አባት በእሷ እድሜ ነው ያረፉት እና በጣም ከባባድ ስራዎችን እየሰሩ ልጆቹትን ለዚህ አብቅተዋል። አሁንም ያን ነገር ደግሞ አላለፈሉትም ወይ ደግሞ እያረፉ አይደሉም። ስለዚህ ቀጣይ የሚመጣው እድሜው ደግሞ የረፍት እንዲሆን እንመኛለን። እድሜና ጤና ይስጦት። አንቺ በርቺ። ያለፈው ነገር አልፈዋል። ያው ዋናው ጤና ነው። የሰው ልጅ በህይወት ይኑር እንጂ ነገ የተሻለ ነገር የተሻለ ህይወት ይመጣል። ስለዚህ ለፍተሻል። በእርግጥ ተርበሽ ተጠምተሽ ነው በአረብ ሀገር ተንከራተሽ ያንን ብር ያመጣሽው። ያ ነገር ደግሞ በማጣትሽ የደረሰብሽ ሞራላዊም ብዙ ጉዳቶች እንዳሉ እንረዳለን። ከዚህ በኋላ ግን ቁጭ ያልሽባቸው ቤት ውስጥ ብዙ የተጨነቅሽባቸው ጊዜያቶች በቃ ብለሽ ደግሞ ወደ ስራ የምትሰማሪበት ዘመን ይሆንልሽ። አንድ ነገር ልጠይቆት ግን ስለ ልጆት ለወደፊት ምን ይመኛሉ? ንጹህ ደህና ኑሮ እንድትኖር ትዳሯን ይዛ የእሷን ማድረግ ደግሞ ለማየት እፈልጋለሁ። ደስ ይላል። ፈጣሪ እንግዲህ የልቦትን መሻት ይሙላሉት። አይዞት፣ ይሳካል። ለእናትሽ ምንድን ነው የምትመኝ? እኔ ለእናት የምመኝላት ቁጭ ብላ ቤተክርስቲያን እየሳመች እኔ እንዳስተዳድራት ነው የምፈልገው። ይሄን ነው የምመኝላት፣ ምንም አይነት ነገር። ምክንያቱም ለዚህ ደረጃ ያበቃችን እሷ ናት። ስለዚህ ዛሬ ለእናንተና ለቤተሰባችሁ ይጠቅማችኋል፣ ያስፈልጋችኋል ብለን ያሰብናቸውን ወደ አዲስ ምዕራፍ የምትሸጋገሩበትን ስጦታዎች እናበረክታለን። እንግዲህ ማዬ በጣም ሲደክሙ ስለሚውሉ ከዛም በተጨማሪ ደግሞ ከእድሜ ጋርም ጭምር የሚመጡ የተለያዩ ህመሞች አሉብኝ መታከም እፈልጋለሁ ስላሉ፣ በተለይ ደግሞ ለውስጥ ደዌ ሕክምና ጨጓራዬን ያመኛል ላሉት እንዲታከሙ ቅዱስ ኡራኤል የውስጥ ደዌ ስፔሻሊቲ የነጻ ሕክምና ሰጥቶታል። በተጨማሪ ደግሞ እርስዎ ያው እስካሁን ሲለፉ ነበረ፣ ልጆችዎትን ለማሳደግ በጣም ብዙ ለፍተዋል። ከዚህ በኋላ ትንሽ አረፍ ብለው እርስዎ ለመጦሪያ እንዲሆን መጀመሪያ እንዲሆን የስድስት ወር የቤት የአስቤዛ የሚያስፈልጋችሁን የምግብ የተለያዩ ነገሮች አስቤዛ ኢቢኤስ ቴሌቪዥን ችሎላችኋል። ያው ከዚህ በተጨማሪ ደግሞ እናንተ ደግሞ ከስር ተነስቶ መስራትን ታውቃላችሁ ብዬ አስባለሁ። የእርሶ ልጅም አረብ ሀገር ብዙ ለፍታለች፣ ብዙ ደክማለች። የሰው ቤት ስራ ምን ያህል አድካሚ እንደሆነም ትረዳለች። እርሶ ደግሞ ምንም ስራ ሳይንቁ ልጆቹን አሳድገው አሁንም ደከመኝ ሰለቸኝ ሳይሉ በደከመ ጉልበቱ በደከመ አቅሙ እንኳን አሁንም ተስፋ ሳይቆርጡ ስራ እየሰሩ ነው ያሉትና ኢቢኤስ ቴሌቪዥን ደግሞ ይህን ከግምት ውስጥ በማስገባት የስራ መጀመሪያ መነሻ ካፒታል ያበረክትላቸዋል። በጣም እጅግ በጣም አመሰግናለሁ። ደስተኛ ነኝ በጣም። እግዚአብሔር ያስብላችሁ፣ እግዚአብሔር ያስብላችሁ፣ ያስብላችሁ እሱ አለቤቱ። በርቱ። እንግዲህ ፈጣሪ ከእናንተ ጋር ይሁን። ማየ ጤናዎትን ይስጦት። አንቺን በርቱ፣ ጤና ሰውላችን ጋር ፈጣሪያችን አይዞኝ። ህይወት ደግሞ ተቀይሮ በአዲስ ነገር ደግሞ ወደፊት እንገናኛለን። በሰላም ናገናኝ። በርቺ። እግዚአብሔር ይስጥልን። ጎረቤቶቻችን ሁሉም እንደ ያቆይልን። እኔ ጓደኞችንም ያቆይልኝ። አብሬ ወጥቼ አብሬ እንትን አይዞሽ የሚሉኝ ጓደኞችን ሁላ ሰላም ያደርግልኝ። ጎረቤቶ ቤቶችን ሰላም ያደርግልን። አካባቢውን ጠቅላላ ሰላም ያደርግልን። በጣም ነው የማመሰግነው። በእናንተ ምክንያት ነው ይህን ትልል የቻልኩት። እናንተ ደግሞ እድሜና ጤና ይስጣችሁ። እድሜና ጤና ይስጣችሁ። የዛሬው የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበር። ከቀሪው የእሁድም በኢቢኤስ ፕሮግራም ጋር አብራችሁን ነው